ኬሪያ ጁንታዎቹ እንዲገደሉና እንዲያዙ ለመንግስት የሰጠችው መረጃና አዲሱ ክህደቷ ኬሪያ ኢብራሂምና መንግስት ተካክደዋል። ኬሪያ ኢብራሂም ለምን ካደች? የካደችበት ሚስጥር ምንድነው? ኬሪያ ኢብራሂም ተፈላጊ ጁንታዎቹ እንዲገደሉ ተይዘው እንዲታሰሩ ለመንግስት የሰጠችው መረጃስ ምን ይመስላል? ወይዘሮ ኬሪያ ጁንታው ይዞት የነበረው የጦር መሳሪያን በሚመለከት ህወሓት ያከማቻቸው የጦር መሳሪያዎች የት እንደሚገኙ ለመንግስት መረጃ መስጠቷ ይታወሳል። ምንም እንኳን አሁን ብትክድምቅሉ ለመሆኑ ኬሪያ ኢብራሂም ስለ ህወሓት የጦር መሳሪያ ክምችት ስለ ጁንታዎቹ ያወጣችው መረጃ ምን ይመስላል? ቀጥለን የምናየው ይሆናል። የኢትዮጵያ ፌደራል ሰራዊት የትግራይ ክልል ዋና ከተማን በድል አድራጊነት ከተቆጣጠረ በኋላ እየተፈለጉ ካሉት የህወሓት ከፍተኛ አመራሮች መካከል አንዷ የሆኑት ወይዘሮ ኬሪያ ኢብራሂም ለመንግስት እጃቸውን በመስጠት ከህወሓት አመራሮች መካከል ቀዳሚዋ እንደነበሩ ይታወቃል። እኚህ ሰው ለመንግስት እጅ ከሰጡ በኋላ ህወሓትን በሚመለከት ለመንግስት ወሳኝ የሚባሉ መረጃዎችን እንደሰጡ ለማወቅ ተችሏል። የህዝባዊ ወያነ ሓርነት ትግራይ ህወሓት ከፍተኛ የስልጣን አካል ሆነው የስራ አስፈጻሚ አባል የሆኑት ወይዘሮ ኬሪያ ኢብራሂም ለአመታት በክልልና በፌዴራል መንግስት በከፍተኛ ኃላፊነት ላይ ነበሩ ሲሆን በመጨረሻም የፌዴሬሽን ምክር ቤት አፈ ጉባኤ ሆነው አገልግለዋል። ወይዘሮ ኬሪያ ኢብራሂም በኮሮና ቫይረስ ምክንያት ባለፈው ዓመት ሊደረግ የነበረው ምርጫ ወደ ሌላ ጊዜ በመሸጋገሩ ሳቢያ በፌዴራል መንግስቱና የትግራይ ክልል ገዢ ፓርቲ በነበረው በህዝባዊ ወያነ ሓርነት ትግራይ ህወሓት መካከል የተፈጠረውን ውዝግብ ተከትሎ ወደ ትግራይ በመመለስ ባለፈው ዓመት ሰኔ ወር መጀመሪያ ላይ ስልጣናቸውን መልቀቃቸው ይታወሳል። በወቅቱ ምርጫ ማካሄድ አለመቻሉና የተፈጠረውን ክፍተት ለመሙላት ያስችላሉ የተባሉ አማራጮችን ለመፈለግ የተደረገውን እንቅስቃሴ የተቃወሙት ወይዘሮ ኬሪያ በትግራይ ክልል ቴሌቪዥን ላይ ወጥተው ተቃውሟቸውን አሰምተው ነበር ስልጣን የለቀቁት። ይህ የመጀመሪያው ክህደታቸው ሊባል የሚችል ነበር። የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በወቅቱ ህገ መንግስት ከሚፈቅደው ውጪ አምባገነናዊ መንግስት ሲመሰረት ተባባሪ ላለመሆንና ህገ መንግስት በየቀኑ ከሚጥስና አምባገነንነትን ከሚያራምድ ቡድን ጋር ለመስራት ፈቃደኛ ስላልሆንኩ ነው በሚል በገዛ ፈቃዳቸው ከኃላፊነታቸው መልቀቃቸውን አስታውቀው ነበር። ወይዘሮ ኬሪያ የፌዴራል መንግስት ኃላፊነታቸውን ለቀው ወደ ትግራይ ከተመለሱ በኋላ የፌዴሬሽን ምክር ቤት ህገ ወጥና ተፈጻሚነት የሌለው ባለው በትግራይ ክልል በተናጠል በተካሄደው ክልላዊ ምርጫ ላይ ተሳትፈው ለክልሉ ምክር ቤት አባልነት መመረጣቸው ተነግሯል። ወይዘሮ ኬሪያ በህዳር ወር 2013 መንግስት ህወሓትን በበላይነት በመምራት በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመፈጸምና በሀገር ክህደት ወንጀል የመያዣ ትዕዛዝ ከወጣባቸው 96 ግለሰቦች መካከል አንዷ ናቸው። እኚህ ሰው መጀመሪያ መንግስትን ከዱ፣ በመቀጠል ህወሓትን ክደው የህወሓትን ገመና ለመንግስት ከሰጡ በኋላ አሁን ደግሞ መንግስትን ክደው ስለ ጁንታው መረጃ ማውጣት መመስከር በቃኝ ብለዋል። ይህን ያሉበት ምክንያት ደግሞ ሰሞኑን ህወሓት ከአሜሪካ መንግስት ጋር የሚያግባባ ሎቢ ከፍሎ በኢትዮጵያ መንግስት ላይ ማዕቀብ እንዲጣል ካደረገ በኋላ ህወሓት አንሰራርቶ ወደ 4 ኪሎ የመግባት ተስፋውን አለምልሟል የሚለውን ቀቢጸ ተስፋ ከአንዳንድ ጁንታ አክቲቪስቶች ከሰሙ በኋላ እንደገና ወደ ልጅነቴ ፓርቲ ልመለስ ብለው በህወሓት ላይ አልጨክንም ብለዋል። ግን ኬሪያ ብዙ ጁንታዎች እንዲገደሉ፣ እንዲያዙ የጦር መሳሪያቸው በመከላከያ ቁጥጥር ስር እንዲውል አድርገዋል። ቀጥለን ደግሞ ሪፖርተርና ዋዜማ ሬዲዮ ስለ ኬሪያ ኢብራሂም ያወጡትን መረጃ ወደ እናንተ እናደርሳለን። ሪፖርተርና ዋዜማ ራዲዮ ያወጧቸው መረጃዎች በተወሰነ መልኩ ተመሳሳይነት ቢኖራቸውም ሁለቱም ስለ ኬሪያ ያወጡት መረጃዎች አዳዲስና የተለያዩ ሲሆኑ ሁለቱም ጠቃሚ ሆነው ስላገኘናቸው ከሁለቱም ያገኘናቸው መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። አንደኛ፣ ሪፖርተር ስለ ኬሪያ ያወጣው ጥብቅ መረጃ ምን ይላል? ለወይዘሮ ኬሪያ ኢብራሂም ተሰጥቶ የነበረው የምስክርነት ጥበቃ ስምምነት ተቋርጦ በተጠረጠሩበት ወንጀል እንዲጠየቁ መወሰኑ ተሰማ። ለወይዘሮ ኬሪያ ኢብራሂም ክስ በቀረበባቸው የህወሓት አመራሮች ላይ ምስክር ለመሆን ከጠቅላይ አቃቤ ሕግ ጋር የገቡትን ስምምነት በማፍረሳቸው በሕግ አግባብ ያገኙት የምስክርነት ጥበቃ እንዲቋረጥና በተጠረጠሩበት ወንጀል ክስ እንዲመሰረትባቸው አቃቤ ሕግ ወሰነ። ሪፖርተር ከጠቅላይ አቃቤ ሕግ ምንጮች ያገኘው መረጃ እንደሚያመለክተው ወይዘሮ ኬሪያ በቁጥጥር ስር ከዋሉ በኋላ ከጠቅላይ አቃቤ ሕግ ጋር ስምምነት አድርገው በጠቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699 ህዝባር 2003 መሰረት ጥበቃ እንዲደረግላቸው ተወስኖ በዚሁ አግባብ በፍርድ ቤት ውሳኔ ከእስር ተለቀው ነበር። ይህንንም ተከትሎ ጠቅላይ አቃቤ ሕግ በተሰጠው ስልጣንና ተጠርጣሪዋ ምስክር ለመሆን ፈቃደኛ ሆኖ በገቡት ስምምነት መሰረት ዝርዝር የምስክርነት ቃላቸውን በነጻ ፈቃዳቸው በጽሑፍና በቪዲዮ ካሜራ እየተቀረጹ ማስመዝገባቸውን ምንጮች ገልጸዋል። ይሁን እንጂ ምስክሯ በገቡት ስምምነት መሰረት ለምርመራ ቡድኑ በፈቃዳቸው የሰጡትን ምስክርነት ለፍርድ ቤት እንዲሰጡ ግንቦት 17 ቀን 2013 ዓ.ም የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት በቀረቡበት ወቅት
ምስክር ለመሆን ፈቃደኛ እንዳልሆኑ ለፍርድ ቤቱ መግለጻቸውን ለማወቅ ተችሏል። በተቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699 ህዝባር 2003 አንቀጽ 11 መሰረት የጥበቃ ተጠቃሚ የሆነ ሰው ስምምነቱን በማክበር በፍርድ ቤት ምስክር የመሆን ግዴታን የሚጥልበት በመሆኑ እንዲሁም በዚህ አዋጅ አንቀጽ 11 ስር ተደንግጎ እንደሚገኘው የጥበቃ ተጠቃሚ የሆነ ሰው ስምምነቱን በማክበር በፍርድ ቤት ምስክር የመሆን ግዴታ የሚጥል በመሆኑ እንዲሁም በዚህ አዋጅ አንቀጽ 11 ስር ተደንግጎ እንደሚገኘው የጥበቃ ተጠቃሚው ግዴታውን ሳያከብር የቀረ እንደሆነ የጥበቃ ስምምነቱ ሁሉ እንደሚቋረጥ የተደነገገ በመሆኑ ጠቅላይ አቃቢ ሕግ ከምስክሯ ጋር የነበረውን የምስክር ጥበቃ ስምምነት ማቋረጡን ምንጮች ገልጸዋል። ወይዘሮ ኬሪያ ምስክር ለመሆን ስምምነት ገብተው ዝርዝር የምስክርነት ቃላቸውን ሰጥተው የጥበቃ ተጠቃሚ ከሆኑ በኋላ ሐሳባቸውን በመቀየር ስምምነቱን ስለጣሱ የምስክርነት ጥበቃው ተቋርጧል። ተጠርጣሪዋ ምስክር የመሆን ሐሳባቸውን የተዉ በመሆኑ መጀመሪያ በተጠረጠሩበት ወንጀል ክስ የሚቀርብባቸው ሆኗል ብለዋል። በወንጀል ተጠርጥሮ የተያዘ ወይም ክስ ቀርቦበት በክስ ክርክር ሂደት ላይ ያለ ሰው ስለቀረበው ክስና ሁኔታዎች ጉዳይ የሚታመን ዝርዝር መግለጫና ጥቆማ ከሰጠ ከተጠርጣሪው ወይም ከተከሳሹ ጋር በመስማማት ክሱን መተው ወይም ምስክር በማድረግ የሕዝብን ጥቅም ማስከበር በሕግ የተፈቀደ አሰራር መሆኑን የገለጹት ምንጮች ይህ አሰራርም የቆየና በተለያዩ ሀገሮች የሕግ ስርዓት የሚተገበር መሆኑን ገልጿል። በዚሁ መሰረት የምስክር ጥበቃ የተሰጣቸው ወይዘሮ ኬሪያ በርካታ ጠቃሚ መረጃና ማስረጃዎችን እጃቸውን ከሰጡበት ቀን ጀምሮ በፍላጎታቸው ለምርመራ ቡድኑ መስጠታቸውን፣ ምስክር ለመሆን መስማማታቸውን እንዲሁም በራሳቸው ፍላጎት እጅ መስጠታቸውን ከግምት በማስገባት የምስክርነት ጥበቃ እንደተሰጣቸው ገልጸዋል። ሁለተኛ፣ ዋዜማ ሬዲዮ ኬሪያ ኢብራሂም ጁንታዎቹ እንዲገደሉና እንዲያዙ ያወጣቻቸው ጥብቅ መረጃዎች አሉ እያለ ነው። ዘገባው እንደሚከተለው ይቀርባል። ኬሪያ ኢብራሂም በህወሓት አመራሮች ላይ አልመሰክርም አሉ። መንግስት ሰርዞት የነበረውን ክስ በድጋሚ ሊመሰርትባቸው ነው። የህወሓት ስራ አስፈጻሚና የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በሌሎች የህወሓት መሪዎች ላይ ምስክር ለመሆን ተስማምተው ከተከሳሽነት ቢሰናበቱም አሁን በድጋሚ ሐሳባቸውን ቀይረው ምስክር እንደማይሆኑ ተናግረዋል። ጠቅላይ አቃቤ ሕግ በስምምነት ትቶት የነበረውን ክስ በወይዘሮ ኬሪያ ላይ በድጋሚ ሊያቀርብ እየተዘጋጀ መሆኑ ዋዜማ ራዲዮ ያገኘችው መረጃ ያመለክታል። የመቀሌ ከተማን በፌዴራል መንግስቱ ኃይሎች መያዝ ተከትሎ በህዳር ወር ለመንግስት እጃቸውን የሰጡት ወይዘሮ ኬሪያ የህወሓትን የጦርነት እቅድ እንዲሁም ድርጅቱ በተለያዩ ሀገሪቱ አካባቢዎች ሲፈጽማቸው ነበሩ ለተባሉ የተደራጁ ጥቃቶች ብሎም ከጦርነቱ ሽንፈት በኋላ ወደ በረሃ የተደረገውን ሽሽት የተመለከቱ ቁልፍ መረጃዎችን ለመንግስት በፈቃደኝነት ሰጥተዋል ይላል ዋዜማ ያገኘችው መረጃ። መንግስት ወይዘሮ ኬሪያ ሰጡኝ ያለው መረጃ እጅግ ጠቃሚና ዋና ዋና የህወሓት አመራሮችን ለመያዝና ሌሎቹንም ለመግደል እንዳስቻለው ለጉዳዩ ቅርብ የሆኑ ምንጮች ይገልጻሉ። ወይዘሮ ኬሪያ ለመንግስት በሰጡት ጠቃሚ መረጃና ሳዩት በተባለ ከፍተኛ የትብብር መንፈስ የህወሓት መሪ በመሆናቸው ቀርቦባቸው የነበረውን ክስ በማንሳት የኢትዮጵያ መንግስት ህግ በሚፈቅደው መሰረት በህወሓት መሪዎች ላይ ምስክር ለመሆን ስምምነት ላይ ደርሰው እንደነበር ተሰምቷል። ወይዘሮ ኬሪያም መንግስት ጥበቃ ሊያደርግላቸውና የተወሰኑ ጥቅማ ጥቅሞችን ሊሰጣቸው እሳቸው ደግሞ የጠቅላይ አቃቤ ህግ ምስክር ሆነው ለመቅረብ ተስማምተው እንደነበር የመንግስት ምንጮች ይናገራሉ። ወይዘሮ ኬሪያ ከእስር የተለቀቁት በዚህ ስምምነት መሰረት ነበር። መንግስት ወይዘሮ ኬሪያ ሰጡኝ ያለው መረጃ እጅግ ጠቃሚና ዋና ዋና የህወሓት አመራሮችን ለመያዝና ሌሎቹንም ለመግደል እንዳስቻለው ለጉዳዩ ቅርብ የሆኑ ምንጮች ይገልጻሉ። በዚህም መሰረት እነ ስዩም መስፍን አባይ ፀሐዬ እንዲገደሉ ያወጡት መረጃ ለመንግስት ጠቃሚ የነበረ ሲሆን እና አቦይ ስብሐትና አባይ ወልዱ ደግሞ እጅ ከፍንጅ እንዲያዙ ወይዘሮ ኬሪያ ኢብራሂም ለመንግስት የሰጡት መረጃ በእጅጉ ጠቃሚ ነበር። ወይዘሮ ኬሪያ ለመንግስት ይህን መረጃ ባይሰጡ ኖሮ የተገደሉትና የተያዙት ጁንታዎች ሊያመልጡ ይችሉ ነበር ወይም በቀላሉ ሊገደሉ ወይም ሊያዙ አይችሉም ነበር። በእስካሁኑ ሂደት በቪዲዮ በተቀረጸ የምርመራ ቃላቸው ህወሓት በተለያየ ጊዜ በሚስጥር ያደረጋቸውን ውይይቶች፣ የተደረሰባቸውን ስምምነቶች እንዲሁም የጦር መሳሪያ ክምችትን፣ የገንዘብ ዝውውርን፣ ስውር የንግድ እንቅስቃሴዎችን የሚመለከቱ መረጃዎችን ለፌዴራል ፖሊስ መርማሪዎች በዝርዝር መናገራቸውን የደረሰን መረጃ ያመለክታል። የህወሓት ስራ አስፈጻሚና ማዕከላዊ ኮሚቴ መቀሌ ከተማን ለቆ ወደ በረሃ ለመሸሽ በወሰነበት ጊዜ አመራሮቹ የት መደበቅ እንዳለባቸው የተወሰነውን ውሳኔ በዝርዝር የገለጹበት መረጃና ምስክርነት ከሌሎች መረጃዎች ጋር ተጣምሮ መንግስት ሲወስዳቸው ለነበሩ ወታደራዊ እርምጃዎች እጅግ ጠቃሚ እንደነበሩና ይህ ትብብር መንግስት ከወይዘሮ ኬሪያ ጋር ስምምነት እንዲደርስ መተማመኛ ሆኖት እንደነበር ተሰምቷል። ይህ አይነቱ ከተጠርጣሪ ወይም ተከሳሽ ጋር የሚደረግ ስምምነት በተለያዩ ሀገሮች የሚሰራበት ሲሆን በኢትዮጵያም ይህን አሰራር የሚደግፍ የህግ አግባብ መኖሩን ባለሙያዎች ይናገራሉ። የተቋሚዎችና ምስክሮች ጥበቃ አዋጅ ቁጥር 699 ህዝባር 2003
አንድ ምስክር ጥቆማ በሰጠበት ጉዳይ እንዳይከሰስ ጥበቃ እንዲደረግለት ጠይቆ ጠቅላይ አቃቤ ሕግ ጥበቃውን ለመወሰን እንደሚችል ደንግጓል። ከወይዘሮ ኬሪያ ጋር የተደረገው ስምምነት በዚህ ሕጋዊ መነሻ ላይ የተመሰረተ እንደነበር አቃቤ ሕግ ከዚህ ቀደም መግለጹ ይታወሳል። ይሁንና ወይዘሮ ኬሪያ ግንቦት 17 ቀን 2013 ዓ.ም የፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት የምስክርነት ቃል ለመስጠት ቀርቦ እያለ ምስክር ለመሆን ፍቃደኛ እንዳልሆኑ ለፍርድ ቤት ገልጸዋል። አቃቤ ሕግ የወይዘሮ ኬሪያን ቢታይ ስምምነት መፍረስን ያቋቁማል ከሚል ድምዳሜ መድረሱ ተሰምቷል። ስለዚህም ሕጋዊ መሰረት ያለው ስምምነት በወይዘሮ ኬሪያ በመፍረሱ ሲያደርግላቸው የነበረውን የምስክር ልዩ ጥበቃ በማንሳት ቀድሞ እንዲቋረጥ ተደርጎ የነበረው ክስ እንዲቀጥል ከውሳኔ መድረሱን ዋዜማ ለጉዳዩ ቅርብ ከሆኑ ምንጮች ሰምቻለሁ ብላለች።